የደቡብ ክልል ምክር ቤት አምስተኛ ዙር ስድስተኛ አመት ይስራ ዘመን 12ኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ጉባኤውን በንግግር የከፈቱት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ ኢትዮጵያ ከቀናት በፊት ያካሄደችው ስድስተኛው ሀገር አቀፍ ምርጫ ለዲሞክራሲያዊ ስርዓት መሰረት ይጣለበት ነው ብለዋል። በዚህም በክልሉ የተንቀሳቀሱ የፖለቲካ ፓርቲዎች ለነበራቸው ሚና ምስጋና አቀርበዋል። ስድስተኛው ሀገራዊ ምርጫ ከመቼውም ጊዜ በላይ የተለያዩ ተፎካካሪ የፖለቲካ ፓርቲዎች በቁጥርም በይዘትም ሀገራዊና ክልላዊ የፖለቲካ አመለካከቶችን በማራመድ የዴሞክራሲ ምህዳሩ እንዲሰፋ ጉልህ አስተዋጽኦ አበርክተዋል። ለዚህም ሰላማዊና ዴሞክራሲ ሚናችሁ በራሴና በክልሉ ምክር ቤት ስም ላመሰግን እወዳለሁ። በቀሪ ምርጫና በቀጣይ ጋራ አጀንዳዎቻችን ላይ ተቀራርቦ በመስራት ያደገ የፖለቲካ ልምምድ ስለሚያስፈልገን ተጠናክሮ መቀጠል ይኖርበታል። ከቅርብ ጊዜያት ወዲህ እንደ ሀገር ሉዓላዊነታችንን የሚገዳደሩ ጉዳዮች እየገጠሙን ይገኛል ያሉት አፈ ጉባኤዋ እነዚህን ጣልቃ ገብነቶችን ማስቆም የሚቻለው ግን በሀገር ጉዳይ ላይ በአንድ መቆም ስንችል ብቻ ነው ብለዋል። እነዚህን ወቅታዊ ችግሮቻችን ማለፍ የምንችለው ኢትዮጵያውያን ብሔሮች ብሔረሰቦች የፖለቲካ ልዩነታችን ወደ ጎን በመተው በሀገራችን ጉዳይ ላይ በአንድነትና በህብረት መቆም ስንችል ብቻ መሆኑ ነጋሪ ባያሻንም በተግባር ግን ሆነን ባለመገኘታችን የተለያዩ ፍላጎት ያላቸው ሀገሮች በውስጥ ጉዳይ እንኳን ሳይቀር ጣልቃ ሲገቡ ተስተውለዋል። ስለሆነም የለውጡን ቀጣይነትና የውጭ ኃይሎችን እናቁላቸዋለን በመሰረታዊነት ለመቀየር ትኩረት ሰጥተን መስራት ይኖርብናል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የክልሉ መንግስት የ2013 በጀት ዓመት የስራ አፈጻጸም ሪፖርትን ለምክር ቤቱ አቅርበዋል። ስድስተኛው ሀገር አቀፍ ምርጫ ኢትዮጵያውያን ነጻና ዲሞክራሲያዊ ምርጫ በማካሄድ የራሳቸውን መንግስት ማቋቋም እንደሚችሉ ለዓለም ያሳዩበት ነበር ብለዋል። በሀገራችን ታሪክ ለመጀመሪያ ጊዜ በነጻና በዲሞክራሲያዊ ምርጫ የራሳችንን መንግስት ማቋቋም እንደምንችል ማሳየት ችለናል። ምርጫው እንዳይካሄድ ከውስጥም ከውጭም የሚደረገውን ጫና በመቋቋም ሀገራችን ኢትዮጵያ አሸናፊ የሆነችበትና ዳግም የኢትዮጵያውያን አይበገሬነትና ታሪክ ሰሪነት የታየበትን ስኬታማ ምርጫ ማድረግ ችለናል። ምክትል ርዕሰ መስተዳድሩ በዚህ ወቅት እንዳሉት መንግስት የሀገሪቱ የፖለቲካ ስርዓት ዲሞክራሲያዊ አካሄድን እንዲከተል ከማድረግ ጀምሮ በአጭር ጊዜ ውስጥ በርካታ ስኬታማ ተግባራትን ማከናወኑን ገልጸዋል። በሀገር ደረጃ በተካሄዱ ዘርፈ ብዙ የሪፎርም ስራዎች የሀገራችን የእድገት ጉዞና አሳቤ ቀይደው የያዙ ማነቆች ማስተካከል ተጀምሯል። በዘረፋና በብልሹ አሰራር ምክንያት የተሰናከሉ ፕሮጀክቶችን ፈትሾ በማስተካከል ባጭር ጊዜ ተጠናቀው ለአገልግሎት እንዲበቁና የወደፊት የኢትዮጵያን ተስፋ ያመላከቱ አዳዲስ ግዙፍ ፕሮጀክቶች በመገንባት ለአገልግሎት እንዲበቁ ተደርጓል። በክልላችንም በፌደራልና በክልል መንግስት በጀት በርካታ ፕሮጀክቶች ማከናወን ችለናል። ምክር ቤቱ ለሁለት ቀናት የሚያካሂደው ጉባኤ ነገም ቀጥሎ የሚውል ይሆናል።